አመሰግናለሁ። እንግዲህ 1441ኛው የኢዳላ ደሃባል በዚህ በአንዋር መስጊድ በተለያዩ የሃይማኖታዊ ስርዓት ተከብሯል። እንግዲህ ሃይማኖታዊ ስርዓቱ እንዴት ነበር? በዓሉ አጠቃላይ ድባቡ ምን ይመስላል? ከዚህ ከአንዋር መስጊድ የሃይማኖት ተከታዮችስ ቤት ከሄዱ በኋላ በዓሉ እንዴት ነው የሚያከብሩት? ምክንያቱም የኢዳላ ደሃባል የእርድ በዓል ተብሎ ስለሚታወቅ አጠቃላይ የማህበራዊ መስተጋብሩን ጠንካራ በመሆኑ እንዴት ነው የእምነቱ ተከታዮች ወደ ቤት ሲገቡ በዓሉን በምን መልኩ ነው የሚያከብሩት የሚለው እንዲነግሩኝ እዚህ አራት እንግዶችን ጋብዣለሁ። ከእነሱ ጋር ቆይታ የማደርግ ይሆናል። አብራችሁን ቆዩ። ኢድ አል አድሃ የሚከናወኑ ስራዎች አሉ። የመጀመሪያው ዒድ ይሰገዳል። ዒድ ዘንድሮ በሚዲያ ላይ ወተን መስገድ አልቻንም። በአንዋር መስጊድ ከተወሰኑ ጀማዎች ሰግደናል። አላህ ይቀበለን። እና ከሰገድነ በኋላ የሚደረገው ውድህያ ይታረዳል። ሰው ሰግዶ ቤት ሲደርስ ውድህያውን በሸሪያው በተቀመጠው ስርዓት መሰረት ውድህያውን ያርዳል። ከስጋው ደግሞ ለምስኪኖች እንዲሰጥ ተደርገዋል። አንድ ከብት ወይም የከብት ዘር ለሰባት ሰው ቅርጫ አድርጎ ማረድ ይችላሉ። ከሰባት በታች ላሉ ሰዎች እስከ አምስት ሆኖ ማረድ ይችላሉ። ከዛ ስጋ ቅርጫ ሳያደርጉት በፊት የምስኪኖችን ድርሻ ማንሳት ይችላሉ። ወይንም ስጋውን ከተከፋፈሉም በኋላ በየድርሻቸው ለምስኪኖችን ድርሻ ያወጣሉ፣ ለምስኪኖች ይሰጣሉ ማለት ነው። ምስኪኖችም ደሃ ህብረተሰቡ በአመት ባሉ ደስታ ተካፋይ እንዲሆን ተደንግጓል። በኢደል ፍጥርም ላይ ዘካተል ፍጥር ለምስኪኖች እንዲሰጥ በአንዳንድ ሰው 55 ብር ህሳብ አካባቢ እንዲሰጥ ተደርጎ ምስኪኖች የአመት ባሉ ተካፋይ እንዲሆኑ ተደርጓል። በሀገራችንም በመላው ዓለምም የምትገኙ ሙስሊሞች እንኳን ለ1441ኛው ዓመተ ሂጅሪያ ለኢደል አድሓ በዓል በሰላም አደረሳችሁ አደረሰን። እንግዲህ ሌላውም ከሙስሊምም ውጭ ያለው ማህበረሰብም እንኳን ጎረቤቶቻችን፣ ዘመዶቻችን አሉ አብረን ምንኖር እንኳን አብሮ አደረሰን እላለሁኝ። እንግዲህ ያው በዓሉ ይህ በዓል በተለይ ያደግንበት ማህበረሰብ በተለይ ደግሞ ገጠሩ ላይ በልዩ ሁኔታ ነው የሚከበረው። ሰርጎች በዚሁ ጊዜ ነው የሚደረጉት። አደምና ሀዋ የተገናኙበት ጊዜ ስለሆነ ሰርጎችም ከአረፋ ጋር ነው የሚያያዙት። ብዙ ጊዜ ሰርግ እና ሰው ለዛ ከከተማ ወደ ገጠር ይገባል፣ ወር ያልፋል። የእርዱ ፕሮግራም ያው አንድ ለሶስት ቦታ ይከፈላል። አንደኛው ለቤተሰብ ይሆናል፣ ሁለተኛው ለሚመጡት እንግዶች የሚዘጋጅ ይሆናል፣ ሶስተኛው ደግሞ ለተቸገሩት ሰዎች የሚሰጥ ነው። ይሄ ማለት የተቸገረ ሰው በዚህ ዕለት ማንም ሰው ቅራኔ ኖሮበት ተከፍቶበት እንዳይኖር ስለሚፈለግ፣ ሁሉም ማህበረሰብ በደስታ እንዲኖር ስለሚፈለግ ይሄኛው የእርድ ፕሮግራም ከተካሄደ በኋላ ሁሉም ቤት ለቤት መዘያየር፣ መጠያየቅ፣ አብሮ መሆን እንዲህ አይነት ፕሮግራም ይካሄዳል። ስንሄድ በቂ ታረዳል፣ አንዱ ለእኛ፣ ሁለት ለሚመጡት ሰዎች እናም ሶስተኛው ደግሞ ለሚስኪ እናከፋፍላለን። የመክፈቻ በሩ ሚፍታ 1441ኛው የኢዳል አድሃ በዓል በዚህ በአንዋር መስጊድ በዓሉ ሲከበር ይህንን ይመስላል። እኔም ከእንግዶቼ ጋር በዓሉ እንዴት ነበረ፣ ከዚህ በኋላ ደግሞ ቤት እንዴት ነው በዓሉን የሚያከብሩት በሚለው የነበረኝ ቆይታ አጠናቅቅ ያለው። ለመላ የእስልምና እምነት ተከታዮች መልካም በዓል ይሁንላችሁ።